የደቡብ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ከሚያከናውናቸው ዋና ዋና ተግባራት ልደት፣ ሞት፣ ፍቺና የመሳሰሉት መረጃዎችን በማደራጀት ለመልካም አስተዳደር ግንባታ፣ ለሀገራዊ ልማት እድገት በግብዓትነት እንዲውል ያደርጋል። ከዚያ አኳያም በጉባኤው ላይ የተገኙት የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና ስለ ኤጀንሲው ይህንን ብለዋል። የምዝገባውን ስራ በሁሉም የክልሉ አካባቢዎች በሚፈለገው ደረጃ እንዲሳለጥና ህብረተሰቡ ከምዝገባው ተጠቃሚነቱን እንዲያረጋግጥ ከተለያዩ የባለድርሻ አካላት መንግስታዊና መንግስታዊ ካልሆኑ ድርጅቶችና ተቋማት ጋር መጠነ ሰፊ ስራዎችን እየሰራ የሚገኝ ሲሆን በሁሉም የክልሉ አካባቢዎች የምዝገባው ስራ ተደራሽ እንዲሆን የበኩሉን ድርሻ በከፍተኛ ሁኔታ ሲወጣ ቆይቷል፣ እየተወጣ ነው። በክልሉ ባለፉት 6 ዓመታት ኤጀንሲው በተሰጠው ስልጣን መሰረት በርካታ ኩነቶች መመዝገባቸውን የደቡብ ክልል ወሳኝ ኩነቶች ኤጀንሲ ዋና ዳይሬክተር አቶ ተስፋዬ አጋፋሪ ተናግረዋል። ባለፉት ዓመታት ወደ 800,000 ኩነቶችን መዝግበን በቀበሌ፣ በክልል፣ በፌዴራል ወሳኝ ኩነት ምዝገባ ኤጀንሲና በሲኤስኤ የማደራጀት ስራዎችን ሰርተናል። ኩነቶች ለመመዝገብ በተሰራው ስራም ከክልል እስከ ቀበሌ ባለው ሽፋንም ጥሩ እንደነበር የተናገሩት አቶ ተስፋዬ የቀበሌ ሽፋን ግን 92% መድረሱን አብራርተዋል። ከሚከሰቱ ኩነቶች በስትራቴጂክ ግቦቻችን ካስቀመጥነው አንጻር 50% እና ከዛ በላይ ማሳካት የሚያስችሉበት ደረጃ ላይ ደርሰዋል። ይህንን ውጤት የበለጠ አጎልብተን በየአካባቢው የተፈጠሩ አደረጃጀቶችን በሚገባ ተጠቅመን በቀጣይ በንቅናቄ ተግባሩን ማጀብ የምንችል ከሆነ ሌሎቹ ሊማሩ የሚችሉትን በተለይም ኢትዮጵያ በዝቅተኛው የአስተዳደር እርከን በቀበሌ ምዝገባውን በማካሄድ ለአፍሪካም ጭምር ሞዴል መሆን ትችላለች ተብሎ የተቀመጠውን ግብ ለማሳካት ሰፊ ርብርብ እያደረግን እንገኛለን። ግን ደግሞ የወሳኝ ኩነቶች ምዝገባ ስርዓት ሲሰራም ችግሮች እንደነበሩም አንስተዋል። ይህንን ለመደገፍ የሚያስችል የባጀት ምደባን የተለያዩ ግብዓቶችን ከማቅረብ ጋር ቢሮ ከማመቻቸት ጋር ያሉ ክፍተቶች ቀላል አይደሉም። ይህንን ለመፍታት ከሚመለከታቸው አካላት ጋር የተረባረብን ቢሆንም ዛሬም ተግዳሮት ሆኖ የቀጠለ ጉዳይ ነው። ሌላኛው ችግር የሰው ኃይል ክፍተታችን ነው። የወሳኝ ኩነቶችን ምዝገባ በማሳደግ የሀገሪቱን ኢኮኖሚ እድገት በማፋጠን ከእነዚህ ባለድርሻ አካላት ከፍተኛ ስራ እንደሚጠበቅም አቶ ተስፋዬ አክለው ገልጸዋል። የጉባኤው ተሳታፊዎችም በበኩላቸው የወሳኝ ኩነቶችን ምዝገባ ውጤታማ እንዲሆኑ የሀገሪቱን እድገት ለማፋጠን የበኩላቸውን እንደሚወጡም አብራርቷል። ብዙ ተግባራት የአመራር አጀንዳ ሲሆን ስኬታማ ይሆናሉ። የማይሳኩ የሚመስሉ ነገሮች ተሳክቶ እናያለን። ብዙ ነገሮች በትግል ነው ሲሳኩ የመጡትና ይሄ ግን ማሳካትና ለህብረተሰቡ ተጠቃሚ ማድረግ የሚቻል ነገሮችን ግን ማሳካት ያልቻልንበት የራሳችን ክፍተቶች እንዳሉ ነው መወስደው። እንበልና እኔ ከራሴ ውስጥ ያላስመዘገብኳቸው የራሴ የሆኑ ኩነቶች አሉ። መሻገር አለብን። አሁን ያላስመዘገቡ ወደ ምዝገባ የገቡ ቀበሌዎችን አይደለም ቀጣይ መገምገም ያለብን፣ ወደ ቴክኖሎጂ የተሸጋገሩና ዘመናዊነትን የተከተሉ ቀበሌዎችን መገምገም ነው ያለብንና ከዚህ አንጻር ሁላችንም መተባበር መቻል አለብን የሚል ነገር ነው እና ያለኝ ምናል። የምክር ቤቱ አባላትም በቀጣይ በሚሰሯቸው ተግባራት ባለ 7 ነጥብ የአቋም መግለጫ በማውጣትም አጠናቀዋል።